ሰላምታችንን ከኢሳት አዲስ አበባ ስቱዲዮ ኢሳት ዜናዎች ዘን ቀርበናል። ከዜናዎቹ ጋር ቅድስት አሰፋ ነኝ። ለትምህርት ጥራት ማሽቆልቆል ዋና ምክንያት የዩኒቨርሲቲው አስተዳደር ችግር ያለባቸውን መምህራን በተገቢው አግባብ አለመከታተሉና አለመቆጣጠሩ ነው ሲል በጅማ ዩኒቨርሲቲ የመስክ ምልከታ ያደረገው ቋሚ ኮሚቴ ገለጸ። እዮብ ደመቀ። የጅማ ዩኒቨርሲቲ ትምህርት ጥራትን ለማስጠበቅ በትኩረት እንዲሰራ በህዝብ ተወካዮች ምክር ቤት የቴክኖሎጂና የሰው ሀብት ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው ወደ ጅማ ዩኒቨርሲቲ በማቅናት የመስክ ምልከታ አድርጓል። ቋሚ ኮሚቴው ከዩኒቨርሲቲው ማህበረሰብ ጋር የተወያየ ሲሆን በዩኒቨርሲቲው የትምህርት ጥራት እያሽቆለቆለ መምጣቱን አሳሳቢ ነው ብሏል። ለትምህርት ጥራት ማሽቆልቆል ዋና ምክንያትም የዩኒቨርሲቲው አስተዳደር ችግር ያለባቸውን መምህራን በተገቢው አግባብ አለመከታተሉና አለመቆጣጠሩ ነው ተብሏል። ዲሞክራሲያዊ ግንኙነት በተማሪና መምህራን መካከል አለመኖሩ፣ የጾታ ትንኮሳዎች መጨመራቸውና አንዳንድ መምህራን ተገቢ ባልሆነ መንገድ የተማሪ ውጤት እየሰጡ መሆናቸውን ቋሚ ኮሚቴው ከተማሪዎች ጋር ባደረገው ውይይት መታዘብ ችሏል። የተማሪዎች የምክር አገልግሎት አሰጣጥ፣ ከሴት ተማሪዎችና አካል ጉዳተኞች የሚደረግ ድጋፍና አካዳሚክ ብቃት ማነስ የሚታይባቸውን ተማሪዎች ለይተው የማብቃቱ ስራ በቂ አለመሆኑ ተጠቅሷል። በዩኒቨርሲቲው ስር ባሉ አንዳንድ ኮሌጆች የቤተ መጻሕፍት ክፍሎች ከተማሪዎች ቁጥር ጋር አለመመጣጠኑ፣ በቂ የመጻሕፍት አቅርቦት አለመኖሩና አንዳንድ መጻሕፍት አለመሟላታቸውን ለአብነት የጠቀሰው የቴክኖሎጂና የሰው ሀብት ጉዳዮች ቋሚ ኮሚቴ ተማሪዎችና መምህራን በዚህ ምክንያት መቸገራቸውን ገልጧል። ቤተ ሙከራዎች በሰው ኃይልና በግብዓት ከማሟላት አንጻርም ከተማሪው ቁጥር ጋር የማይጣጣምና በቤተ ሙከራ ማዕከል የጥገና አገልግሎት ችግር እንዳለበትና የፈተና ድግግሞች ከመኖሩም በላይ ተማሪዎች ከተማሩት ሞጅሎች ውጪ ፈተና እንደሚፈተኑ እንዲሁም የትምህርት ጥራትን ለማስጠበቅ ተማሪን ከማብቃት ይልቅ ማባረርን እንደ መፍትሄ እየተወሰደ መሆኑና የህይወት ክህሎት የመሪነት ስልጠናዎች በተገቢው መንገድ እየተሰጡ ባለመሆናቸው በአፋጣኝ መስተካከል አለበት ሲል ቋሚ ኮሚቴው በሰጠው ግብረ መልስ አመላክቷል። የዩኒቨርሲቲው ማህበረሰብ ሰላማዊ የመማር ማስተማር ስራን በውጤታማነት ለማስኬድ በቅንጅት መስራቱ፣ ዩኒቨርሲቲው የአካባቢው ማህበረሰብ በጥናትና ምርምር በእንስሳት ሀብትና በግብርና ስራ መደገፉን፣ እንዲሁም የአንደኛና ሁለተኛ ደረጃ ትምህርት ቤቶችን በመማሪያ ቁሳቁስና በመማር ማስተማር ለመደገፍ የተደረገውን ጥረት የተሻለ አፈጻጸም ነው ያለው ቋሚ ኮሚቴው፣ ተማሪዎች ወደ ማህበረሰቡ በመውረድ የተለያዩ የማህበረሰብ አገልግሎቶችን እየሰጡ መሆናቸው፣ በሲቪል ምህንድስና ዘርፍ የተለያዩ የግንባታ ቁሳቁሶችን በዝቅተኛ ዋጋ የጥራት ማረጋገጫ ስራዎች መስራታቸውን ቋሚ ኮሚቴው በጥሩ ጎኑ አንስቶታል። ጅማ ዩኒቨርሲቲ በትምህርትም ሆነ በሌሎች ዘርፎች ከአፍሪካ ዩኒቨርሲቲዎች ቀዳሚ ለማድረግ 5 የጸጥታ ግብረ ኃይል አቋቁሞ እየሰራ ቢሆንም በግቢው ውስጥ አስቸጋሪ የሆነ የብሔር ተኮር እንቅስቃሴ ከዓመት ዓመት እየጨመረ መምጣቱን የውጭ ግንኙነት ሲኒየር ዳይሬክተር የሆኑት ዶክተር አሸናፊ በላይ ለቋሚ ኮሚቴው አባላት ገልጸውላቸዋል። መንግስት ወደ ዩኒቨርሲቲ የሚገቡትን ተማሪዎች ከየትኛውም ፖለቲካ ነጻ ሆነው እንዲገቡ ልዩ ትኩረት አድርጎ ካልሰራ በዩኒቨርሲቲው ማህበረሰብም ሆነ እንደ አገር ችግር ሊፈጥር እንደሚችል ያለውን ስጋት ዶክተር አሸናፊ በላይ አክለው ለቋሚ ኮሚቴው አባላት አንስተውላቸዋል። በቅርቡ የተቋቋመው የባላደራ ወይም ባልደራስ ምክር ቤት ባለፈው ቅዳሜ ለብዙሃን መገናኛ ሊሰጠው የነበረው መግለጫ ቢስተጓጉልም ቀጣይ ጥያቄያችንን አጠናክረን እንቀጥላለን ሲል ጋዜጠኛና የመብት ተሟጋች አቶ እስክንድር ነጋ ለኢሳት ገለጸ። ጎበዜሳይ ተጨማሪ አለው። በአዲስ አበባ የተቋቋመው የባላደራ ወይም የባልደራስ ምክር ቤት ባለፈው ቅዳሜ ለጋዜጠኞች መግለጫ ለመስጠት በተዘጋጀበት ወቅት በጸጥታ ኃይሎች መግለጫው እንዳይሰጥ መከልከሉ ይታወቃል። በመሆኑም ይህን በማስመልከት ጋዜጠኛና የመብት ተሟጋች አቶ እስክንድር ነጋ ስለ ሁኔታው እንዲህ ሲል ለኢሳት ቴሌቪዥን ገልጿል። አይደለም ወደ አዳራሽ ወደ ሆቴል ውስጥም መግባት አትችልም ብለው ይከለክሉኛል። ሲከለክሉኝ ማነው ትእዛዝ የሰጣችሁ ብዬ ጥያቄ እናቀርባለን። በጋራ ሆነ ከስንታየው ከሌሎች ጋር ሆነ የጋራ እንጠይቃለን። አይ እኛ ታዘብ ነው ትእዛዙን የሰጠን የለገሃር ፖሊስ አዛዥ ነው እና ወደዛ ሄዳችሁ አናግሯሉን። ሄድን። ስንሄድ የለገሃር ፖሊስ አዛዥን አገኘናቸው። እሳቸውን ስንጠይቃቸው እኔም ታዝዤ ነው ይሄ ያዘዘኝ፣ ካሳንችስ የሚገኝ መምሪያ አለ፣ ሄዳችሁ እዛ ያሉትን ኮማንደሮች እዛ ያሉትን አዛዦች አናግሯሉን። ስልክ በቆምንበት ስልክ ደወሉላቸው እና አሁን ጋዜጣዊ መግለጫ የሚያደርጉት ሰዎች መተን ወደ ንግባ እያሉ ነው፣ እናንተ ማነጋገር እንፈልጋለን እያሉ ነው፣ ወደ እናንተ እየላኳቸው ነው ብለው ይነግሯቸዋል። ካሳንችስ መምሪያ የተባለው ጽህፈት ቤት ደረስን። እዛ ስንደርስ
وست لك سنجبا يتبالوت عزاجوش ممولو يلو ممولو واتوال تبالا واتوال تبالا الزاوغن ينبرو ترينيا مكون نوش لنبرو ترينيا مكون نوش وندي دولو عاد الرقنا مجرش علي الزاو راسو تيل برلاي يكفلك تماو كوماندر كوماندر ياسين عزاج قال ناود الزاهد عجو سلطان قاقرو تجلال عجو يميل ملكت متعلن بتبالو مسارات ودراسو تيل هيدن كوماندر ياسين ناقنجن كوماندر ياسينن ودوست مقباتنا عندما نفلق قاستوى مقلجا لنادرق مهونون قاستوى مقلجا هقاوي مهونون يمنقستا كالات سمتو ندال تكالكرنا ندى تفقادة نقرو فقادة اسفلقو قاستوى مقلجا قوان باهونو زمن عدلن بواحد زمن فكار تتايقو عايكم لك قاستوى مقلجا لما ننجوم ما درقن دمونجل كبلا عيوج ككنتي بوصفت بيت راسو يهون تان دالف نقر ناجو ساچو قن عيني تزاز تونيال تزازون يميهنا سا تزاز اسكال متالين درس اني تازاجنين كاكمي بلاينو لاس قباتشو هالچل አቶ እስክንድር አያይዞ አሁን ያለውን ለውጥ እንደሚደግፍና ዲሞክራሲ በሂደት የሚገነባ በመሆኑ መግለጫው ስለስተጓጎለብን ዲሞክራሲ ወይም ለውጥ የለም ብሎ ድምዳሜ ላይ መድረስ የለብንም ሲል ተናግሯል። ግልጽ የሆነ ስተት ሰርቷል። ሁሉም ወገኖች ይሄን ይያሉ። ማንንም በዚህ ከዚህ እንትም ይወስድ የለም በዚህ ኤክሰፕሽን ይወስድ የለም። እኛ ተቃዋሚዎች እንኳን በጣም የምር የሚቃወሙን እንኳን ስተት ሰርቷል ይያሉ። የሐሳብ ልዩነት ያላቸው የሚያወግዙን ሰዎች ስተት ሰርቷል ይያሉ ናቸው። ግን ስተት ሰርቷል የሚባለው ያለው መንግስት ለማውገዝ እሱን ለማሳጣት አይደለም ለጥቁ እሱ አይደለም ያለው መንግስትን ማሳጣት አይደለም እሱን ለጥም ማስጣል አይደለም እኛ የፖለቲካ ትርፍ የማግኘት ጉዳይ አይደለም እንዲታ መታረሙ ማንኛቸውም ሂደት ፍጹም ሊሆን አይችልም ማንኛቸው ምድር የሰው ነው እና እንዴት መካሄደው ሰው ፍጹም አይደለም ስለዚህ ማንኛቸው ነገር በሂደት እየተስተካከለና እየተመረደ ነው መሄድ አለበት በዛ መንፈስ ነው ይሄን መቀበል አለበት ስተት ተሰርቷል እንዳይደገም ኮዲው መቀጨት አለበት ተሸፋፍነው ለማለፍ የሚደረገው ሙከራ ለሌላ ስህተት ነው እቺን ሀገር የሚያዘጋጀት ስህተት ደግሞ ተደማምሮ ወደ ሀገራዊ ቀውስ ነው የሚወስደው ስለዚህ አሁንም ለማጎዝ አይደለም ይበዝች ስህተትም ደግሞ የዚህ መንግስት ባህሪ አምባገነና ሆኗል ብሎ ለመደምደም አይደለም አንደምደም ያለው የዲሞክራሲ ተስፋ እቺን ብቻ ይዘን የዲሞክራሲ ተስፋ ተመዋጣ የሚል ግዙፍ ደምዳሜ ላይ ደርስ አሁንም ቢሆን ያለውን የዲሞክራሲ ጭላንጭል በመጠቀም የባላደራ ምክር ቤቱ ጥያቄውን አጠናክሮ እንደሚቀጥልና በነገው ለተም ለብዙሃን መገናኛ መግለጫ እንደሚሰጥ ለኢሳት ገልጿል። አሊያንስ ትራንስፖርት ሰርቪስ አክሲዮን ማህበር የድርጅቱ ሰራተኞች በቅርብ ጊዜ ከሥራ መታገድንና መሰል ችግሮችን አስመልክቶ ዛሬ መጋቢት 24 2011 ዓ.ም ምረት ጋዜጣዊ መግለጫ ሰጠ። ቢሊሊም ባዩ ተጨማራለሁ። አሊያንስ ትራንስፖርት ሰርቪስ አክሲዮን ማህበር የከተማ ትራንስፖርት አገልግሎት ለመስጠት የተቋቋመ የግል ኩባንያ ሲሆን ኩባንያው ያሉትን አውቶቡሶች የሚያሽከረክሩ ሹፌሮችና ድጋፍ ሰጪ ሰራተኞችን ቀጥሮ ሲያሰራ መቆየቱ ይታወቃል። ቀደም ሲል በመጀመሪያ ዙር 25 በመቀጠልም 100 በጥቅሉ 125 ባሶችን 70% ከንግድ ባንክ እንዲሁም 30% ከባለ ሀብቶች በተገኘ ብር ተቋቁሞ ሲሰራ ቆይቷል። ይሁን እንጂ አክሲዮኑ ባጋጠመው የሥራ ማስኬጃ ካፒታል እጥረት የተነሳ በሙሉ አቅሙ ሊንቀሳቀስና የባንክ ዳውን መሸፈን ባለመቻሉ የኢትዮጵያ ንግድ ባንክ በማህበሩ ያሉትን አውቶቡሶች በቁጥጥሩ ስር አውሏቸዋል። ማህበሩ ካጋጠሙት ችግሮች ውስጥ ቋሚ የሆነ ማደሪያ ቦታ፣ የውጪ ምንዛሬ ጥረት፣ ታሪፍ ማሻሻያ ለመደረጉና በተለያዩ መሰናክሎች ትራንስፖርት አገልግሎቱ መስጠት መቋረጡንና ሌላ ምንም አይነት ገቢ ባለመኖሩ ለሰራተኞቹ ደሞዝ መክፈል አለመቻሉን ገልጿል። ከዚህ ጋር በተያያዘ ዶክተር አዲል አብደላ የቦርዱ ሰብሳቢ በሰጡት መግለጫ 362 የሚሆኑ ሰራተኞች ችግሩ እስኪፈታ ድረስ መታገዳቸውና ችግሩን ለመቅረፍ የአክሲዮን ማህበሩ ዳይሬክተሮች ቦርድና ማኔጅመንት ጠቅላይ ሚኒስትር ጽፈት ቤት ከፌደራል ትራንስፖርት ሚኒስቴር እንዲሁም
ከሌሎች ባለድርሻ አካላት ጋር በመነጋገር አውቶቡሶቹን ለማስለቀቅ ያላሰለሰ ጥረት እያደረግን ነው ብለው አንድ ወር ባልሞላ ጊዜ ውስጥ ሰራተኞቹ ወደ ስራ ገበታቸው ይመለሳሉ ብለዋል። የዚህ ዘርፍ ችግር በነገራችን ላይ አሊያንስ ስለሆነ የግል ኩባንያ ስለሆነ የሚደጉመው ስለሌለ ደሞዝ የሚከፍልለት ስለሌለ ነዳጅ የሚቀዳለት ስለሌለ ማቆሚያ ቦታ የሚሰጠው ስለሌለ እንጂ ይሄን እዚህ መድረክ ላይ ማወራውን ነገር ሸገርም አንበሳም ሼር የሚያርጉት ነገር ነው በነገራችን ላይ ሸገርና አንበሳ በእያንዳንዱ ኪሎ ሜትር ለሚጓዙት ኪሎ ሜትር ከመንግስት ድጎማ አላቸው ለእያንዳንዱ ኪሎ ሜትር በየተሳፋሪ ይደጎማሉ እኛ መደጎሙ እንኳን ቢቀርብን ቢያንስ ምቹ ሁኔታዎችን ለመፍጠር ግን የተቀመጡ ቅድመ ሁኔታዎች እንዲሟሉ አልሆነም በአንዳንድ ቦታዎች ላይ ታሪፋችንን ብታዩ ከአንበሳ አውቶቡስ እንኳን የሚያንስበት ቦታ አለ የተሰጠን ታሪፍ ለምሳሌ እንደማሳያ ዛሬ ሄዳችሁ ማየት የምትችሉት ነው ከመገናኛ ቱሉዲምቱ ለምሳሌ የሚባል ቦታ አንበሳ አውቶቡስ 6 ብር ነው የሚጭነው አንድ ተሳፋሪ እኛ ግን 5 ብር እንድንሰራ ነው የተደረገው ይሄንን በተደጋጋሚ አቤቱታ አቀርበናል በተደጋጋሚ ለሚመለከተው መስሪያ ቤት አነጋግሮን ብለናል ግን እንዳጋጣሚ ሆኖ አሁን ምን የማየው ምንድነው የሰዎቹ ቅንነት ማጣት ወይም ደግሞ ይሄን ጉዳይ ባለቤት ሆኖ ለመፍታት የሚደረገው ጥረት ላይ ወደ ኋላ የመሸሽ አይነት ነገር ሳይሆን ከነበረው አገራዊ ለውጥ ጋር ሰዎችም ከቦታቸው የመነሳት ያለ መረጋጋት አዳዲስ ሰዎች ሲመጡ ደግሞ ገና ስለ ጉዳዩ ለግንዛቤ ለመውሰድ የሚወስድባቸው ጊዜ እነዚህ ሲሆን ግን በየቀኑ ግን እኛ ችግራችን እየጨመረ እየተወሳሰበና ባንኩም ደግሞ ጥያቄውን ሊያቆም አልቻለም ዶክተር አዲል በመቀጠልም ሰራተኞቹ በደረሰባቸው ገዳ በጣም እናዝናለን ብለው ከዚህ ባለፈ ግን አንዳንድ አላስፈላጊ የሆኑ እንቅስቃሴዎች እየፈጠረ ስለሚገኝ ህጉ በሚፈቅደው ብቻ መንቀሳቀስ እንደሚያስፈልግም ጠቁመዋል አሁን እንግዲህ ምናስበው ይሄ ችግር ከባንኩ ጋር የደረሰንበት ሁኔታ አሁን ቅድመ ሁኔታዎችን አሟልተን አውቶቡሶቹ እንዲለቀቁ ስምምነት ላይ ደርሰናል በደብዳቤ ማሳውቀናል ስለዚህ እነዛን ቀድመ ሁኔታዎች በማሟላት ላይ ነው ያለ ነው ከዛ ባሻገር ደግሞ አሁንም የምናስበው ነገር ምንድነው አሁን ጊዜያዊ ችግሩን ብቻ ለመፍታት ሳይሆን ይሄ ነገር ይሄ ኩባንያ ሲቋቋም ገንዘብ በተረፋቸው ሰዎች ብቻ አይደለም የተቋቋመ ህብረተሰቡ የራሴን ችግር ራሴ ፈታለሁ ብሎ 5000 10000 ብርም ፈላልጎ ይሄን ኩባንያ በእግሩ እንዲቆም አድርጎታል ባላክሲዮኑም ከዚህ ትነስም ተብዛምት አነስተኛ ትርፍም ቢሆን ይጣበቃል የውጭ ምንዛሬ እጥረትን ለመቅረፍ በአገር ውስጥ የሚገኙ መለዋወጫ አቃዎችን ለምን መጠቀም እንዲቻል አልተደረገም ብሎ ይሳት ለጠየቃቸው ጥያቄ አውቶቡሶቹ ለመሬት ቅርብ የሆኑ ስለሆኑ በአገር ውስጥ ማግኘት አልተቻለም ብለዋል ሰራተኞቹ በበኩላቸው የቤተሰብ አስተዳዳሪ ስለሆነን አደጋ ላይ ወድቀናል ብለው ካሰናበተንም በህጉ መሰረት ሊያሰናብተን ይገባል ሲሉ ለይሳት ገልጸዋል በሀገሪቱ የህግ በላይነት እንዲረጋገጥ የፍርድ ቤት ውሳኔ ተገቢ አፈጻጸም ሊያገኝ እንደሚገባ ተገለጸ። ከሰሞኑ ከፈረንሳይ ለጋሲዮን አካባቢ ለልዕልት ወለተ እስራኤል ወራሾች የተወሰነውን ውሳኔ በጉልበት ለመጣስ የሚደረግ እንቅስቃሴ ተገቢ ያለመሆኑን የወራሽ ባለቤቶች አስታውቀዋል። በረከዘላለም አዲስ አበባ ከተማ የካ ክፍለ ከተማ ወረዳ 02 ፈረንሳይ ለጋሲዮን የልዕልት ወለተ እስራኤል ህጋዊ ወራሾች ነን ላሉት አካላት ፍርድ ቤት እስከሰበር ድረስ መርምሮ ውሳኔ ማስተላለፉን ኢሳት ባሳለፍነው ሳምንት መዘገቡ ይታወሳል። ከቤት ቁጥር 362 እስከ 375 ከ50 አመታት በላይ ስንኖር ቆይተን በግፍ እንድንለቅ ተወስኖብናል ሲሉ ለኢሳት ስሞታ ላቀረቡት ተከሳሾች የወራሾቹ ጠበቃ አቶ መብራቱ መለሰ በፍርድ ሂደት ተሟግቶ ሲረቱ በስቶ በመታየት አዲስ ፍትህ ለማግኘት የተደረገ ተራ ሙከራ ነው ብለውታል። በስተው ሲታዩ የተለየ ፍትህ ለማግኘት ያደረጉት ሙከራ ነው ማለት ያም ይሁን ያም ደሞ ይታለፍ ፍትህ ስለበዙ ስላነሱ አይደለም በቁጥር ብዛትና በቁጥር ማነስ አይደለም ፍትህ የሚሰጠው በሌልቲቱ ቁጥር ግቢ ውስጥ በጥገኝነት ይኖሩ የነበሩ ሰዎች መኖር የሚችሉት የቤቱ ባለቤት እስከፈቀደ ድረስ ነው የሚሉት አቶ መብራቱ የህግ መፍትሄ የተሰጠው ጉዳይ አፈጻጸም እንዳያገኝ በጅምላ መከላከል መሞከሩ ስርዓት አልበኝነት መሆኑን ነው ለኢሳት ያስረዱት። ሰዎች በግሩፕ ሆነው እዛ የሰፈር ሰዎች በግሩፕ ሆነው ግዜ ይሰጣቸው ይሄ ስርዓት አልበኝነትን የሚፈጥር ሆኖ ነው የሚታየኝ። ለምን ቢባል በህግና በህግ የተወሰነን ግዳይ በህጋዊ መንገድ
እንዲፈጸም እንቅስቃሴ ሲደረግ እነዚህ ሰዎች ተሰባስበው ግዜ ስጡ አትስጡ ይሄ ራሱ ወደ ሌላ መንገድ የሚመራን ነገር ነው ብየ ነው የምገምተው። እዚሁ ላይ ተጨማሪ የማይፈጸም ፍርድ መፈረድም የለበትም ከተፈረደ መፈጸም አለበት። የዘገየ ፍርድ እንዳልተፈረደ ይቆጠራል የሚባለው ለዚህ ነው። ወረቀት ብቻ ይዞ የሚቀመጥ ከሆነ አንድ ሰው የፍርድ ቤት ውሳኔ የማይፈጸምለት ከሆነ ከተራ ወረቀት ተለይቶ አይታይም ፍርዱ። የማይፈጸም ከሆነ ጥቅም የማይሰጠው ከሆነ ለምን ይሸከመዋል? አቤቱታቸውን ይዘው ወደ ኢሳት የመጡት ሰዎች ህጋዊ ማስረጃን አልያዙም፣ ይህንን ሳይዙ መጠለያ የለኝም በሚል ሽፋን ሁከት በመፍጠርና ፍትህን ለማዛባት መሞከርም እንደ ሀገር ባህል ከመሆኑ በፊት በእንጭጩ ሊቀጭ እንደሚገባም የወራሽ ቤተሰቦች ገልጸዋል። በፍርዱማ አላመኑበትም ማለት ነው። እስከ መቼ ድረስ መኖር እንዳለባቸውም ግልጽ አይደለም። 50 ዓመት ኖረናል፣ 60 ዓመት ኖረናል፣ አሁንም መኖር አለብን። እስከ መቼ ድረስ የራሳቸው ባልሆነ ቤት የራሳቸው እንዳልሆነ ፍርድ ቤት ወስኗል። ከዚህ በላይ ምን አለ? የአውሮፓ ህብረት በኤርትራ በገንዘብ የሚደግፋቸው ፕሮጀክቶች ላይ ሰዎች ተገደው እንዲሰሩ ያደርጋል ሲል የኤርትራ የሰብአዊ መብት ተሟጋች ድርጅት ወቀሰ። ብሩክሽ መልስ። የአውሮፓ ህብረት ከአፍሪካ ወደ አውሮፓ የሚደረገውን የስደት ጉዞ ለመቀነስ በኤርትራ የመንገድ ግንባታ ፕሮጀክቶችን ይደግፋል። የኤርትራውያን የሰብአዊ መብት ተሟጋች ፋውንዴሽን እንደሚለው ከሆነ በእነዚህ የመንገድ ግንባታዎች ላይ ያለ ፈቃዳቸው በብሔራዊ አገልግሎት ላይ የሚገኙ ወጣቶች እንዲሰሩ ይደረጋሉ። የኤርትራውያን የሰብአዊ መብት ተሟጋቾች ፋውንዴሽን የአውሮፓ ህብረት የሰብአዊ መብት ቻርተርን ጥሷል በማለት ሊከሰው እንደሚችል እያስጠነቀቀ ይገኛል። የፋውንዴሽኑ ዳይሬክተር ሙሉ ብርሃን በብሔራዊ አገልግሎት ላይ የሚገኙ ዜጎች እንቅስቃሴያቸው የተገደበና አስቸጋሪ ሁኔታ ውስጥ ይገኛል ይላሉ። የብሔራዊ አገልግሎትን አስመልክቶ አምነስቲ ኢንተርናሽናል እንደ አውሮፓውያን አቆጣጠር በ2018 ላይ ባወጣው ሪፖርት የኤርትራ ብሔራዊ አገልግሎት ግዳጅ የኤርትራን ወጣቶች ህልም የነጠቀ ሲል አስነብቧል። የኤርትራ መንግስት ብሔራዊ አገልግሎትን በተመለከተ የተሳሳተ ግንዛቤ አለ፣ ርዝመቱም የተገደበ ነው ይላል። የኤርትራ መንግስት የኤርትራውያን የሰብአዊ መብት ተሟጋቾች ፋውንዴሽን ባወጣው መረጃ ላይ የሰጠው ምላሽ የለም። ኢትዮጵያና ኤርትራ የደረሱበትን የሰላም ስምምነት ተከትሎ የብሔራዊ አገልግሎት ቆይታ ጊዜ ገደብ ሊኖረው እንደሚችል ቢቢሲ ዘግቧል። የአውሮፓ ህብረት ለአፍሪካ ከበጀተው አስቸኳይ ጊዜ ገንዘብ ድጋፍ ውስጥ ለኤርትራ 20 ሚሊዮን ዩሮ ድጋፍ ለማድረግ ቃል ገብቶ ነበር። ይህ ድጋፍ ታሳቢ ያደረገው ስራ ፈጠራን በመደገፍ ከአፍሪካ ወደ አውሮፓ የሚደረግ ፍልሰትን ለመከላከል እንደሆነ ታውቋል። የአውሮፓ ህብረት ስለ ፕሮጀክቱ ባብራራበት ሰነዱ ላይ በመንገድ ግንባታው በብሔራዊ አገልግሎት ላይ የሚገኙ ወጣቶች ይሳተፋሉ ሲል አስቀምጧል። ነገር ግን ክፍያ እንደሚሰጣቸውና በቅርቡም ክፍያቸው መሻሻሉን ጨምሮ ገልጿል። ኤርትራ ውስጥ ያሉ ምንጮች ለቢቢሲ እንደተናገሩት ከሆነ ከ2016 ጀምሮ ወታደሮች በወር 120 ዶላር ደሞዝ ይቀበላሉ። የአውሮፓ ህብረት በዚህ ጉዳይ ላይ ምላሽ እንዲሰጥ የቢቢሲ ጋዜጠኞች ቢጠይቁትም ህብረቱ ምላሽ ሊሰጥ አልቻለም። የዘገባው ምንጭ ቢቢሲ ነው። ከኢትዮጵያ ሳተላይት ቴሌቪዥን አዲስ አበባ ስቱዲዮ የኢሳት ዜናዎች እነዚህ ነበሩ። ከቀሪ የኢሳት ዝግጅቶች ጋር መልካም ቆይታ።